አርፎ ማረባ አርፎ እንገናኛሉ እንገናኛሉ ጣሪ ሰዎች ሁሉ እንገናኛሁን አንገናኝም ሆይ እንገናኝ በላይ ነውር አይሆንም ሆይ ተጠርቶ መቅረቱ እንገናኛሁን እንገናኝ ከቤት ተገናኝተን ጊዜ እንመካከረ ገብተሽ ወደ ቤት አገናኘው እንገናኛሁን እንገናኝ ከቤት አጃን ከቤት እንገናኝ እንገናኛሁን እንገናኝቲ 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 እንመካከረ አጃን ከቤት ዱዓ ሁሉ ያገር ነው አማንም ያገር ነው እቴዋ አማን እንለምናለን ሙሐባ እንለምናለን አማን እንለምናለን ሲነጋም ሲመሽም ሙሐባ እንለምናለን ከኛ ቢርቅ አንቺ አሸሽም እንገናኝቴ እንገናኝቴ ከሄደበት መልሽው የፈረሰውን ቀልሽው ፍቅር ነበርቀው ከላማ ያግደው ፍቅር ነበርቀው ከላማ ያግደው ተጋርዶበት ቀረ ሸራን ገዳገደው ያመነም ያገኛል ያመነም ያገኛል ያመነም ያገኛል ህመሙም ይሻራል ሰው አመለ ብዙ ሰው አመለ ብዙ እንገናኝቴ ሁሉ ባንቺ ያጠራል ብርዶሹም ይለቃል ጅምሩ ሁሉ ያልቃል ማህይሙም ያውቃል እንገናኝቴ እንገናኛሁን እንገናኝቴ አየ እንገናኝቴ እንገናኛሁን ግማሹም ይለቃል ጅምሩ ሁሉ ያልቃል ማህይሙም ያውቃል እንገናኝቴ አጃፈጅ እንጂ ቀጣልጠጅ አይሁንበት እንገናኝቴ ነውር አይደለም ወይ ተጠርቶ መቅረቱ እንገናኝቴ አጃለ አጃለ ከቤቴ እንመካከረ አጃፈጅ እንጂ ቀጣልፈጅ እንደሁንበት ነውር አይደለም ወይ ተጠርቶ መቅረቱ እቴዋ ፍቅሬዋ ሞገሴዋ ያልተመካከሩት ያላወጉት ነገር የእብ ክምር ነው በነፈሰ ቁጥር አይን ውስጥ የሚከመር እቴዋና ይልኝ እቴዋና ይልኝ ወርቄዋና ይልኝ አቁን ነገር ይልኝ እውነቱን መስክሪ መስሽን አውሪልን አየ እንገናኛው እንገናኝቴ ማውሪ ሃይ ሰኔኒ መስለኝ ሰኔኒ መስለኝ ሰኔኒ መስለኝ መጣው መጣው ሐምሌኒ መስለኝ ጎረምራማው ነሐሴኒ መስለኝ አጎናፍር መስከረምን መስለኝ ባላበባው ጥቅምትኒ መስለኝ ባለጮርቃው ህዳርኒ መስለኝ ባላበባው ታሳስን መስለኝ አሶራፊው አላውቃት ማለት አታውቀው ከምን ሃይ ሃሃ ታመሸ ሃይ ይመስላል ባለ ጮርቃውን ህዳርን ይመስላል ባለ ራቻውን ታሳስ ይመስላል ተረፍራፋውን አላውቃትም አለች አታውቀው ከምን ታመሻል ማለት ነው ታመሻል ማለት ነው ታመሻል ማለት ነው ታመሻል ማለት ነው አሞሻል በጠና ለለማመንልሽ እንድታገኝ ጤና ታመሻል ማለት ነው አሞሻል በጠና ለለማመንልሽ እንድታገኝ ጤና አጃውን ላውጣልሽ እንድታገኝ ጤና እልል እልል ወጋሴዋ ለበክ በይ እናቴዋ ለምናይን ተቀበይ ወርቀዋ ለማይላታጪ ለመንኩሽ በልወርቲውን አጃዮልሽ አበጋራንችንስ አወንፍ ስምሽን ረሳች ቀልቤን መልሽልኝ ስምሽን ረሳች ቀልቧን መልሽልኝ ቀዝቃዛውን ቤቴን እንድታሞቂልኝ ለበክ በይ አብየት በይ ለበክ በይ አብየት በይ ነይልኝ ከቤቱ ግቢልኝ ልጆችሽ ታሟል ሰንኮፉን ጣይልኝ ነይልኝ ከቤቴ ግቢልኝ ልጆችሽ ታሟል ሰንኮፉን ጣይልኝ ነይልኝ ከቤቴ ግቢልኝ ልጆችሽ ከፍተዋል ሀጃሽን አውጪልኝ ምን ይሉት ነው አሁን
ምን ይሉት ነው አሁን? ምን ይሉት ነው አሁን? መነሻው መርሳት ምን ይሉት መምነው ማንነትን መሳት አገር እየረሱ አገር እየረሱ ነገር እየማሱ በዘር እያረሱ እፍግ ላይ መተኛ ቀየ እየቆረሱ ክፋት እያጤሱ ከትቢያ መገኘ ሁሉም ለኔ ለኔ ሁሉም ለኔ ለኔ ሁሉም ለኔ ለኔ ለግሌ ለግሌ ህብረቃሉ ጠፋ አብሮ መኖር ቅኔ ሁሉም ለኔ ለኔ አብሮ መኖር ቅኔ አኔ ጋ ችግሩ አመለ ብዙ እኔ ችግሩ አመለ ብዙ እኔ ችግሩ አመለ ብዙ ሁሉም መዛሪ ከድንግዝግዙ እኛን ረስቶ ጀማውን ንቆ እኔ ጉዝጓዙ ደብዝዞ ቀረ ሸር መጠጡ አየ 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 ቀንበጥ ፍረደኝ ቀንበጥ አረ መፍረዱንስ ቀንበጥ ነው ፈረደ ማጭ ፈረደ ጀዛው ራሱ ተወረደ ቀንበጥ ፍረደኝ ቀንበጥ ሰኞ ሌላ ነኝ ማክሰኞ ሌላ ሮባል በላ ሐሙስ አልገድፍ አርብ ጧራ ቅዳሜ እድፍ እሁድ ጸድቄ በቀናት አፍታ ቀንና ሌቱን ባንድም የምፈታ እቴዋ ወርቄዋ ባለጉዝጓዚቱ እቴዋ ወርቄዋ ባለጉዝጓዚቱ እርግበይ ሃይ እርግበይ እቴዋ ወርቄዋ ባለጉዝጓዚቱ ደማቅ አድባሪቱ እቴዋ እርቅበይ ቁጥቤዋ አንቺ ባለጨሌ እርቅበይ ጋሻዬ የተንኮሉን ሎሌ አንቺ ባለ አምባር የኢማን ባለ አድባር የቃል ኪዳን ምድር እርቅበይ ወርቄዋ እርቅበይ ረሷት ቢሉም አመው ነው ተቀበይ ሀገር ወዲያ ነው ይደም ይለይ ማን ነው ሀገር ወዲያስ ነው ብሎም ይለይ ማን ነው ደሜ አይደለሽም ወይ ላድባርሽ ምቸረው ደሜን አይደለም ወይ ላንቺም ምገብረው አወናቴዋ ረሷት ስትል የተንዘፈዘፍኩት አላውቃትም ስትል የተንበረከኩት ቀልቤን ተለመኛት አሷራፊም የለኝ በስምሽ አድኛት አወናቴዋ እንዳትወቅሽ አወናቴዋ እንዳትነቅሽ አየ እንዳትነቅሽ እናቴዋ ሞገሴዋ እንዳትነቅሽ እንሆልሽ እናቴዋ ለማይላታጭ ለምን ሀጃው ይሆንልሽ አውራጭ ይቅረብ ይጫጫስ ተኮባሪ ተሰናርቷል አደስ ሸምቡልና ከርቤ ነድና አጣሉ ማርትና ጎማ መወከላቅሩ ሀድራይፍሰስብኝ ሰንደቅሽ ነው ልብሴ አንቺን ስራሳ ነው የታመመሽ ነፍሴ ሀድራይፍሰስብኝ አየ ሸምቡልና ከርቤ ነድና አጣሉ ማርትና ጎማ መወከላቅሩ ሀድራይፍሰስብኝ ሰንደቅሽ ነው ልብሴ አንቺን ስራሳ ነው የታመመሽ ነፍሴ እናቴዋ ወርቄዋ ወገሴዋ ጦብዬዋ መርሃባ በይ ስትይ ይጠምቃል ማገሩ መርሃባ ስትይ ይጠምቃል ማገሩ መርሃባ ስትይ ይታሰራል እግሩ መርሃባ በይ ይጠብቃል ማገሩ ይታሰራል ወለል ወይ ሶናል ባንዲራ ባባ ሶናል ወይ ባንዲራ ሽንይዘሽ ወለል ወለል ወይ ወለል ወይ ባለም አደባባይ ባንዲራ ሽንይዘሽ ሶለል ሶለል በይ ወለል
ወለል በይ አድራው ፍቅር አለበት አድራው ፍቅር አለበት የሀገሬ ልጆች ባንድ ሲተሙበት ጀማ ፍቅር አለበት የሀገሬ ልጆች ባንድ ሲሁሉበት እናት የጠይሙዋ አባት የጠይሙ የርጎ ፍርፋሪ የሚመስለው ጢሙ አለገባውጣ ሊሰጥ ለወዳጁ በጆቹ ጨብጦ የሰላም ጭብጦ ይዞች ወጆች አየ ወለል ወለል በይ አድራው ፍቅር አድራው ፍቅር አለበት አለገባውጣ እነልካውቁ እነልካውቁ አላውቀዋለሁ ስምሽን የኔያቁ ከትቢያ መጥጨቁ ተኝተው መሽነቁ በስምሽ ዳንኩልሽ ክብር ለበስኩልሽ ዘዋለ ዘዋለ ጀግናው ዘዋለ ዘዋል አርበኛው የናቱ ልጅ ያባቱ ቀኝጅ ዘዋሉ ቀልቤን ሰበሰቡ ባንዲራሽን ይዘው እያውለበለቡ እናቴዋ ወርቄዋ ሞገሴዋ ተሷረፈ ነፍሴ አየ ወርቄዋ ወገሴዋ አንሲ አርፎ አርፎ መረባ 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 አሜን ይባላል አርፎ አርፎ መረባ እናቶች ለምኑ አባቶች መርቁ ፍቅር ከቤት ይግባ አርፎ አርፎ መረባ አርፎ ፎማራባ አንቺን ሰምተው ይታረው አርሂቡ ነው ባንቺ አወቁ አርፎ መረባ መረባ አርፎ መረባ መረባ አራው ነፍስሱት አሜን ይባላል አርፎ መረባ መረባ አርፎ መረባ መረባ አንቺን ሰምተው ይታረቁ አርሂቡ ነው ባንቺ አወቁ አትራቡ ብለው ይዝለቁ ፍቅር ጀባ ፍሬ ጀባ ቡን ጀባ ይመረቁ ሶብሪ ታጠቁ ይሁን በይርፎ በእናቶች መጀ በቁጥቢው መጀ ርዝቁን ይዞ ሰንኮፉን መዞ ችግር ጠምዞ ጤና ጀባ ፍቅር ጀባ አርፎ መረባ መረባ አየ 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 ደጋጎቹ መጀን ደጋጎቹ መጀን ደጋጎቹ መጀን መጥፎን ያጅላት አንሺ አንሺላት ባላን አንሺላት እዛው ጣይላት አውጪ ከማጀት አውጪላት ነገር አባሪላት አጀብሽ ስብ ይሁን ፍሬው መቅቡል ይሁን ርዝቅ ጀልፍ ይሁን ይሁን በይርፎ የገባንበት ጥላ ያረፍንበት ነጠላ የቆምንበት ጥላ ካሁን ጎራሽ ከቀድሞ ደራሽ ሁለት ምላስ ባንዱ ቀማሽ ባንዱ ጠንሳሽ የሚበጀንን ተቀምቅም የማይበጀንን ለቀምቅም አርፎ አርፎ መረባ መረባ አርፎ መረባ መረባ ሃይ አዲስ ይሁን አዲስ ዘመን ይጣ አርፎ መረባ መረባ አርፎ መረባ መረባ አዲስ ይሁን አዲስ ዘመን ይጣ አርፎ መረባ እናቴዋ ጦብየዋ ሁሉ አማን ይሁን እንባ ሁሉ ያብራ ሁሉ ሸጋ ይሁን ክፉ ልብ ይራራ አብሽሩ ወርቄዋ ኢትዮጵያዋ መርሃባ ይሁን አሜን አርፎ መረባ መረባ አርፎ መረባ መረባ አርፎ መረባ መረባ ይሁን ፍቅር ጀባ አማን ጀባ ሰላም ጀባ አርፎ መረባ መረባ ኢትዮጵያ መርሃባ የፋሲካ በዓል ልዩ የዋዜማን ዝግጅታችን እንደቀጠለ ነው። ውዝዋዜና ግጥም አንድ ላይ እንዴት ሚያምር አይነት ነገር እንደሰጠ ከዛን ያያያናቸው ነበር ኤፍሬምንና ተስፋሁን
በጣም ነው ደስ የሚለው። ማለት ግጥሙ ይገርማል። አገር ነው በውስጥ ያየ ነው። ከውዝዋዜ ጋር ሲሆን የተለየ ስሜት አለው። ደስ ይላል። ማለት ከመጀመሪያ እስከ መጨረሻ ቀጥ አርጋችሁ ነው ያዛችሁ። ስሜታችን ሳይወጣ ከዛ ማለት ነው። ግጥምን በጃዝ አቃለው ከዚህ። ይሄኛው ሐሳብ አዲስ ይመስለኛል። ውዝዋዜና ግጥም። ስለዚህ ሐሳብ አጫውቱ። ኤፍሬም ካንተን ጀምር። ግጥምና ውዝዋዜ በየግላቸው ግጥሙ ለብቻው ይታወቃል፣ ውዝዋዜውም እንደዚሁና ደፍሮ ማገናኘቱ ትንሽ ከብድ ነበርና እኔን የተስፍ ወዳጅ አለ ጓደኛ አዳም ይባላልና ለምንድን ነው አንድ ላይ ሆናችሁ ይሄን ነገር ማትሞክሩት ብሎ የሆነ ጊዜ ሐሳብ ሰጠና ተስፍ ትንሽ ፈጠን ይላል ከኔ እንስራው ግድ ይላል ብሎ መጀመሪያ ጊዜ ሙከራ ሰራ ነው። የባል ጊዜ ነበር። አዎ መቼ ማለት ነው? ቆይቷል። አይ ቲንክ የፋሲካ ባል ጊዜ አራት አመት አካባቢ ቆይቷል። እንሞክረው ብለን ሞከርንና ተቀባይነቱ የሚገርም ነበር። ማለት አላሰብነውም እኛ። ብዙ ሰው ወደደው። በጣም ብዙ ቦታ እየጠሩን እስኪ ስሩልን። ማለት አዲስ መንገድ ሲሆን ሁሉ ጊዜ ወደደ የተሻለ ነገር ስለሚሆን በዚህ መንገድ ደግሞ እስኪን ሞክረው ብለን ነበር የሞከርነው። አጋጣሚ ሆኖ እናንተ እንድትሰማችሁ ስለሆነት ነው። በጣም ልዩ ስሜት ነው ያለው። ወደ ግጥሙ ስንመጣ ደግሞ አንድም ረዘም ያለ ነው፣ ሁለት ደግሞ በቃል የሚያዝም ነገር አለ። አዎ እና ከባድ ይመስለኛል። እሱን ስሜት ብትነግረን ደስ ይለኛል። ምን ያህል ጊዜ ተጠንቶ ይሆን እንደዚህ የሚሆነው ከሙዚቃው ጋር? ይመስለኛል ያው ከራስ ስትጽፈው ከራስ ጋር ነው የሚሄደው። ደግሞ መሸምደድ ስራ ይማራል። እንጀራዬ ላይ ደግሞ በደንብ ትኩረት ነው አማራው። ከዛ አንጻር ግን የግጥም በውዝዋዜው ላይ ከዚህ በፊት ተሰርቷል፣ በኮንቴምፖራሪ ዳንስ ተሰርቷል። ከዛ ግጥምን በተለያየ መልኩ እኛ ከባህል ውዝዋዜው ጋር ስንሰራው የባህሉ ውዝዋዜ ብቻ ሳይሆን የባህል ሙዚቃውም አለ፣ አልባሳቱም አለ። ከዛ በኋላ በግጥሞች ውስጥ በአብዛኛው እንዲተላለፍ የሚፈለገው እሴቶቹን ወጎቹን ነው። ለምሳሌ ዛሬ የወሎ እርቅ በይ ስርዓት ነው። ስለዚህ ይቅርታ ያስፈልጋል ነው፣ እርቅ መባባል አለብን ነው። ምንድነው የረሳ ነው ምንድነው የምናስታውሰው ይቅርታ የምንባባለው በዛ ውስጥ ነው። ብለሲንግ ወርድ እኔ አምናለሁ በቃ። እና ያን ነገር ማጋባት መንፈስንም የሚያለመልም ይመስለኛል። በዛ አይነት ነገር ነው የሄደውና ግጥሙም ከዛ አንጻር ነው። ወደዛ ብዙ ጊዜ የባህሉን ሰርተናል፣ አንድ በጉራግኛ ሰርተናል፣ በጎጃም ሰርተናል። እሴቱን ማስተዋወቅ ያዝ ሁለቱን በማቀናጀት ምናምን እዚህ ልብሱን በሙዚቃው ግጥሙ ሐሳቡ ያደረዛል። እኔ አሁን ቀድም ተስፋውን ይያልክ አጫጭሹ የመረክ አንድነታችን ሲጠፋ ነው ችግር የመጣብን። ስለዚህ ወደ አንድነታችን እንመለስ ብለ ስትመረቅ ከልቤ ነበር አሜን ስልከኝ ነበርውና አለው የሆነት ነው በትክክል የምታስተላልፈውና የሚጋባ መንፈስ አለ። ይጋባ ነገር አለ። ደስ ይላል በጣም። ድጋሚ ብትመረቀን ሁሉ አንዴ ደስ ይላል። አሁን እንግዲህ ለመጻፍ እዛ ሄደህ ነው አካባቢውን? አዎ ደስ ይላል። ወሎ ሄጂ ነበር በአጋጣሚ። በጣም ወዳታለሁ ደስ ይላል። ከሐረርጌና ከምስራቁ ጋር የመመሳሰል ነገር አላቸው አኗኗሩ ነፃነቱ ምናምንና የሚገርም ማህበረሰብም ነው ያለው። አንድ 3 4 ጊዜ ሄጃለሁ እዛም ዘመድ አፍርቻለሁና ብዙ ጊዜ መሸጥ ሲያረገኝ ይሄዳለሁ። ደስ የሚል ስሜት አለው። ያ ነገር ባህል ውስጥ ጋር ይወርና ሲወጣ ደግሞ ለካ የምትወደው ነገር አሪፍ ይሆናል። ለዛ ምክንያት ይመስለኛል። በነገራችን ላይ ተስፋውን አሁን በጣም ሰው ለምዶሃል። ቲክቶክ ላይም እየቆራረጡ ብዙ ያንተን ግጥሞች ይገርሙኛል በጣም እና በዚህ አጋጣሚ እኛም ያለንን ክብርና አድናቆት ልንገልጽልን እንወዳለን። እናመሰግናለን። ያው እንግዲህ በቀዳሚን ከሰዓት አያችሁ፣ ግን ደግሞ በቋሚነት ሊያያችሁ ቢፈልጉ የት ነው የምትገኙት? የእኔ መገኛ ይታወቃል፣ ጦቢያ ግጥም በጃዝ ነው። የኤፍሬም ደግሞ እንደኔ ውዝዋዜ የማይሆንላቸው ሰዎች አሉ። እኔ አሁን አንዴ እንሞክር ተባባልን፣ ሞከርኩት፣ አይሆንልኝም ታውቁት። ውዝዋዜ እና አሁን ማሰልጠኛ አይ ቲንክ ከፍቷል እና እዛ እንትን ልግባ አልግባ ይሆነኛል እያልኩ ከራሴ ጋር እየተጣላው ውዝዋዜ ማሰልጠኛ ማለት ነው። በነገራችን ላይ እንትን እያለ ነው እንጂ በጣም ጎበዝ ነው። ማሰልጠኛ እዚህ አዲስ አበባ ራሱ ሁለት ማሰልጠኛ አለኝ፣ ፒያሳ ዳውንታውን እና ቦሌ ድልድይ ጋር። ብዙ ወጣቶችን በባህላቸው በማንነታቸው እንትን እንዲሉ፣ ሁለተኛ ፊትነስ እስክስታ ብዬ ብዙ ጊዜ ስፖርት ስንሰራ
ብዙ ሰው የማይረዳው ነገር አለ። ለምሳሌ አንገታችሁን እንዲ ብለን በስፖርት እና ማሙቃለን አይደል? ቀላሉ መንገድ ትግርኛ ቀላሉ አንገት መስራት እንችላለን። ይሄ ይያልን አይደል? ለምሳሌ ከዛ ለምሳሌ ተከሻ ስናፍታታ ጎጃም ነው የምንገባው። ይሄ ይያልክ ከዛ ደግሞ ደረት ላይ ይሄ የወሎ እስክስታ ነው የመጣው ይያለ ዳሌ ታች ሰሜ ወደ ደቡብ ትገባለህ ወላይትኛ ከዛ እግርህን ልታማ እንትን ብትል ጋሙ ምናምን በጣም ብዙ ባህሎች አሉና ከጻጉር እስከ ጠፍር የምትሰራባቸው ማጥን እንቅስቃሴ ነውና ግባ ስለው ከዚህ በለጠ ሰውነቴን ወዴት ልታደርሰው ነው አንተ እንግዲህ እና ተመታችሁ መርሃባ ባህላዊ ውዝዋዜ ይሁንም እንግዲህ የስፖርታዊ እንቅስቃሴ ይሁንም አንድ ላይ በጣም ያምር ይመስለኛል። መተን በደንብ ነው መናያቸው ሁሉም ኢትዮጵያዊ ቢለምዶ ቢያስባለው። በነገራችን ላይ ይሄ የባህል ውዝዋዜ ይሄ በማንነታችን መኩራት ነው፣ ራሳችንን ማወቅ ነው፣ ለራሳችን ክብር እንዲኖረን ቦታ መፍቀድ ነው የሚሆነው። በራሳችን ባህል መደመም ራሱ እኔ ይገርመኛል ማለት የራሳችን እኮ ነው እናቋለን፣ ግን ባለመቻላችን ነው የምንደነቀው። እና ቦታ ልንሰጠው ይገባል። አንደኛ ከጤና አኳያ፣ ሁለተኛ አሁን ዘመናዊ ዳንስ ብንል አብዛኛው ሰው ለውጭው ቅርብ ነው። ለራሳችንስ ምን ያህል እናቃለን? ምን ያህል ባህላችን እናቃለን? ደግሞ እያንዳንዱ ባህል ዝም ብሎ ጭፈራ አይደለም የመጣው። አንድ ባህል ብትወስድ አመጋገብ፣ አለባበስ፣ የዛን አካባቢ ነዋሪ አኗኗር ጭምር በውስጡ ይዞ ነው የሚኖረው። ለምሳሌ ምንጀረኛ አይታችሁ ከሆነ ጤፍ ሲዘራ ሲታረስ እያንዳንዱ ሙሉ አሟልቶ ነው። እና ሁሉም ሰው ያንን ቢያቅ ምናልባት በደንብ ግብረ ገብ ኖሮን የበለጠ ኢትዮጵያዊነታችንን ከፍ አድርገን የምንኖርበት ጊዜ ይኖራል ብዬ አስባለሁ። በጣም ነው የምናመሰግነው። በጣም ወደናችኋል በእውነት። ስለዚህ በምርቀው አጭሯ ምረቃ መርቀንና እንሰነባበት። ለምንድን ወደ እኔ ጥርስ እያየህ? ስለ ጥርስ ደ ጎልደን ቲዝ ተስፋሁን፣ በነገራችን ላይ የናዝሬት ቤተሰብ መምሪያ ፈራው አይደለም? እርፎ መረባ መረባ እርፎ መረባ መረባ ፍቅር ጀባ መረባ አማን ጀባ መረባ ኢማን ጀባ መረባ ከቤታችን ይግባ መረባ ሰላም ይሁን አሜን አማን ይሁን አሜን ጤና ይሁን አሜን መርሃባ መርሃባ ይሁን ይሁን ማቺሁን አሁን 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 አሁን